ዮኒ ማኛ ሲያዋራሽ ነበረ። ዮኒ ለምን መጀመሪያ አላዋራኝም? ለምን ዝም በይልኝ አለኝ ነው መጀመሪያ። እና ዮኒ ጋ አይ ቲንክ ዮኒ ጋ የነበሩ ሰዎች ነው መተው የሚጽፉልሽ። አይ ቲንክ እሱ ስለወጣ እኮ ልንገርሻ እንዴ። ሂዱ ጌምን እንጫወት ከመጣን እኔ ደስ ያለኝን ነገር ባረግ ለምንድን ነው የሚደብረው? ሰው ነው እኮ ያልገባኝ። መዝናናት ካለብኝ እኔ ጭንቀት መወድ ሰው አይደለሁ። መሳቅ ካለብኝ ስቃለሁ፣ መቀለል ካለብኝ ቀላለሁ፣ ስልክ ማዳመጥ ማውራት ካለብኝ አወራለሁ፣ ዘፈን መስማት እንደዚህ ድርቅ ብዬ እናንተ ደስ ያላችሁን ስልክ አትንኪ እሺ፣ አውሩ። ፌክ አይደለሁም በቃ። እንደዛ ስኮነ የምትፈልጉት ጥያቄ ካለ የልሹን ኪዱ በውስጥ ጠይቁኝ፣ ችግር የለብኝም። ገብቶሻል አይደል? በውስጥ ቤታ ምን ሆነሽ ነው ምሬ ደበረሽ? ቆይ እንዲያርጊ አስተያየት ይሰጣል። ውጭ ላይ ግን እናንተ ስትሉ ይሄ አበሻ ትኩረት ነው የምስቡት። ያላየ ሰው ሁሉ ልክ ናቸው ምናም ምናም እያለ ይሄዳሉ። ገብቶሻል? እሺ። ምን አባት ለምናለ ቢለመን ምን አለ ቆርቆንዳ ቡታንታ ማትቀይር ደግሞ እኔ እንደማንም ገላይን በሻወር የተዘፈዘፍኩ መሰለ እንዴ ምትምለው ዘፋ ካልላችሁ ካልፈለጋችሁ ከኔ ጋር ጌም አለመጫወት። እኔ ኤልሻዳይንም ሆነ ሂዱን ሳይሆን በቃ ሌሎቹ ካልፈለጉ እኔ አሁን እንደ ተሳዳቢ፣ እንደ ምቀኛ፣ እንደ ክፉ፣ እንደ ነጭናጫ በቃ እንደዛ እየታየው ነው ያላችሁ ያለሁትን ገብቷችኋል አይደል? በቃ አንዳንዴ ሙዴ ነው ከደበረኝ በግድ ሳቄ ልትሉ አትችሉ እንዴ? በቃ ሙድ ነው አንዳንድ ሰው የሚደብረው። በቃ እንጫወት እሺ፣ ሶስታችን በቃ የፈለገችሁትን ሙዚቃ ክፈቱ እንጫወት። በግድ በቃ በግድ እኔን እንደ ክፉ ማሳየት ይሻለኝ። ትንሽን ቲክቶክሽን አፕግሬድ አድርጊው፣ አዲሱን እንትን እንድንጫወትበት አዲሱን ቨርዥን። አሁን አልችልማ በአፕግሬድ ካረጋለ እኮ ስትወጪ። ያኛው ስልክሽ ላይ አካውንትሽ የለም? ሂጂና ጎግል ላይ ፍራይዴዎች ላኩልኝ፣ አክሴፕት ላርጋቸው። ፍራይዴዎች ላኩልኝ፣ አክሴፕት ላርጋቸው። እንጫወት መልሱልኛ። ቅጣት ላይ መቀጣጣት ምናምን ካልፈለጋችሁ ማለቴ ነው። እኔ በኋላ ጋር ዝም ልበል ቤት ታድርግ ያቀሻሉ። ምን ሳራ ወይ መድኃኒዓለም በቅመጭስ ይሄ ቲክቶክ በቀን አንዴ ሰላም የለውም። ይሄ ቲክቶክ ጋይስ በቀን አንዴ ሰላም የለውም። ሁሌ ጭቅጭቅ ነው። አሁን ሙዴ ደስ የሚል ሙድ ላይ ነበርኩኝ። በቃ ፈታ እያልኩ አሁን ራሴን በቃ እኔ ወይ ኮሜዲያን ሆንኩ ነገር ሂዱ ችላሻለች። በአለመቻልም ትችላለች። ጓደኝነት መዋደድ እንጂ ሂዱን በግድ ተሸክም ያልሰደብኳትኝ መጥፎ ለሱ አላሰብኩኝ። ከዚህ በላይ እኔ ምንም አላረኳትኝ። ሂዱ ሂዱ። እስኪ ሂዱ ይሰማሻል ወይስ ሚዩት አድርጋኝ ነው ይሻለኝ? እኔ ያስጨንቅሻለሁ፣ ሰድብሻለሁ፣ ላይክ እንደዚህ አስቀይምሻለሁ። ቤት ኮሜንት ለምን ታነቢያለሽ? እኔ አንዳንዴ አንቺ ዝም ስለምትይ እንዲህ ዝም ስለምትይ ወይም ኪዱ ተጨነቀ ሚስኪናት ይላሉ። ገባሽ? እኔ ምጫንሽ ታያቸው በቃ ታያቸው የራሳቸውን። እኔ ማስበው እንትን እደውላለሁ አልደውልም የሚለው ጋ ነው ገና። እኔ ቀጠሮ ስላለብኝ ስ ምን ሆናችሁ ነው? እኔ ምንም የሰደብኳት የለ የተናገርኳት የለ ያስቀየምኳት የለ። ሙዷ ነው አውቀዋለሁ። ሙዷን ዝም ነው የምትለው። በቃ አንዳንዴ ደግሞ ትጫወታለች። ጊዜኞች ናቸው። ሁሉ ጊዜ እንደዛ ነው የሚጽፉት። በቃ እንትና እስቲ ቼክ አድርጊው። ቴዲ ቴዲ ደግሞ እያሉ ነው። አንዴ ቁርአን አንብብ። እሺ ቁርአንን አንብባ። አንዱ ደግሞ አላወራምም፣ አላጫወታችሁም። አልቅሱ ታለቅሱ እንደሆነ እናያለን። በግድ ካላሳቅሽን እንዴ? ጉድ እኮ ነው፣ ጉድ እኮ ነው። በግድ አስቅኝ፣ በግድ ተጫዋች፣ በግድ ተጫዋች። በጠበጡ ማን አባቱ ነው ኮመንት ኦፍ ያደረገው? እንዳታረጉ ኮመንት ኦፍ
በብሎክ አጠናግራቸዋለሁ። አባታቸው በሄዱበት ቬቼን ከብሎክ ቤታ ይቅርታ አድርግልኝ እንዳል ምን አለበት ፈጣሪን እንዲህ ብትለምኑ ትዳራችሁን ያሳካላችሁ ነበር። የተረገመ ልጅ አይሰጣችሁም ነበር። ትዳራችሁን ብትለምኑ እኔን ቤታ ከብሎክ አውጭኝ እያላችሁ ከምትማጸኑ ለመድኃኒዓለም ወይ ለአላችሁ ተንበርክካችሁ ጸሎት አድርጉ። ልጅ እንዲሰጣችሁ፣ የተባረከ ልጅ እንዲሰጣችሁ፣ ትዳራችሁ እንዲሳካ፣ ደንቆሮ ቤተሰቦቻችሁ የጠሏችሁ አቅፈው እንዲስሟችሁ አሉኝ። እውነት እግዚአብሔር ሁሌ ያው ታያለች። ኤልሻዳይ ቤታ ከብሎክ አውጭን። አፍን ሰብስብ መጀመሪያ። ለአንድ ቀን ለሚያልፍ ቀን መተካ አትሳደብ። ለምትለምነው ነገር ደግሞ ሁሌ የሚያስቁኝ ማለት ነው፣ ሁለት ሰው ከተጣላ አንዱ ወግነው ያሽቃብጣል። ነገኝ እኔ እና እሷ ወይ አንድ ሰው አብረን እንጫወታለን። እናንተ ናችሁ የምትቀሩት ጥግ ላይ አሽቃባጩላ። ትክክል ናችሁ። እሺ እጫወታለሁ። ሂዳ እንዴ ነው ተቀበይ አፕሩቭ በይ። አዎ እሷ ናት ተቀበይ። ስሞት በቁሜ እያለው ፎቶ ማትፖስቱ ጠፋሽ አይዞሽ ማትሉ ስሞት ጠብቃችሁ የዛሬ ስንት አመት እኮ ቤታዮ ጽፋልኝ ነበር እያለች ያን ቴክስት እያወጣችሁ ነፍስሽን በገነት ያድርገው እያላችሁ የምትለቁ አይነት ሰዎች ናት። ስለዛ ለማን ነው የምትጨነቀው? ውሸታሞች፣ ሰውን አትወዱም እናንተ። ሰውን የሚወድ ሰው ሰው ሲናደድ ኦሆ ዛሬ እኮ ተናዳ ነው፣ ቆይ ሙዱ አይደለም እንፋታት። ዛሬ ቤታዬ እወድሻለሁ፣ ከዛ ነገ ደግሞ ሲመጣ ደግሞ አንቺ በቃ እንደ ጮሽ ነው። እንኳን ረገጠኝ ሆን የረገጠሽ ምቱ ደግ አደረገ ሲያደረ አቃጣሪ እንኳን አደረገ አባደጉ ላቅም ሰንት እንትን ስትሰሪ አሪፍ ነው። እኔ አላበጥርበትም፣ ግን ይሄ ፀጉሬን ስሰራ አለ አይደለ እየጠቀለልኩኝ በዛ ነው እንትን ምለው ሄር ድራየር አለ አይደል፣ በዛ ሳደርገው እያመጣው ጠቅልልበታለሁ። ከዛ ውጭ አላልጠቀሙም። ይሄን ነው እኔ የምወደው፣ እነዚህን ነው እኔ የምወዳቸው። ነጭ ነጫ ወረቀት አትጠቂ። ወረቀት ወረቀቱን በአንድ ታብታብ አድርጉ። የጠፋ ከተኖረ ሰው ምቻል ብለሽ የምንነግር እንደኝ ብለሽ ከደበረሽ ሙድሽ ከተቀመጠ እየላችሁ ኪዱ ቤት ብትሳደቡ ኤልሻዳይ ቤት ብትሳደቡ እኔ አላያችሁም። እነሱ በትክክል እውነተኛ ጓደኛ ከሆኑ ያደርጓቸዋል። ከዛ ውጭ ግን የፈለጋችሁ ኤልሻዳይ እና ኪዱ ቤት ተፈቅዶላችኋል፣ ተሳደቡ። እኔ ማየት ስለማልችል እኔ አላይም። ይኸው እኔ እንደማንም አይደለሁም። ቁጭ ብዬ ራሴን ማላምን ሰው ኮንፊደንስ የሌለኝ ሰው አይደለሁም። እነሱ ገብቼ ማላየው ነገሩን ነው የምላቸው። እዛ የሚጽፉ እናንተ ጋር የሚጽፉ ካሉ ይጻፉ፣ አላያቸው ነው። ምን አገባኝ? እዚህ ጀሩሳሌም አያረጉም። እባክሽን ታፕታፕ በግድ አጫዎች ነው ጉ ጉድ እኮ ነው ዘንድሮ። በግድ አስቂኝ። ደብል እንጠቀምሽ እዚህ ደረጃ ደርሰን የለ እንዲ ወገ ደብል ጋይስ ቅድም እየረበሸ ደብል ማናኩኝ አልመጣም። ኤዲ ጋር ስገባ ማውንደት በጠብጡኝ ነው። አልመጣም፣ ማንም ጋር አልሄድም። እቤቴ ተከብረ ይቀመጣል። ቀኔ እንዳበላሻቸው ቅዱስ ሚካኤል ቀናት ነው እያበራርቀው። ምቀኝ ሰው ሲጫወት ምቀኝ። ለፍላችሁ ከትዳራችሁ ተፋሩ። ልጆቻችሁ ስትሞቱ ቀባሪ ይጡ ቀባሪ ያሳጣችሁ ስትሞቱ ራሱ ማስመሳይ ናት። የሚያስመስል ሰው ነው የምትወዱት እናንተ።
ልፋት ወረቀት ማስተያየት ነው።